ሃይ ህሉና መለሰ ነኝ። ዛሬ ስለ ኢንሄሪተንስ አስረዳችኋለሁ። አብራችሁን ቆዩ። ኢንሄሪተንስ ለማጠቃም በመጀመሪያ አዲስ ክላስ መፍጠር አለብን። አዲስ ክላስ ለመፍጠር ነው ጃቫ ክላስ እንደው ሊሆን ነው። ከዛ በኋላ እዚህ ክላስ ላይ ባክስ ብለን ሰይሙአለን የኛውን ክላስ። ከዛ ኦኬ እናካለን። ከዛ በኋላ እዚህ መሃል ላይ public void be calculate area የሚያረግ ሁለት links እና width integers ተቀብሎ አባስቶ እነሱን area-ውን የሚሰጠኝን ሰራለኝ። ለየባክስ area የሚሰጠልኝ ክላስ ሰራለኝ። እናንተም ጽፎን ጻፉ። እዚህ ጋር እንደምታዩት ከሆነ አዲስ method ፈጥሬያለሁኝ። method-ም calc area ይባላል። እሱ የሚያረገው እዚህ ጋር ሁለት passing arguments-ን ይቀበላል links እና width። ከዛ በኋላ እነሱን ያባዛቸዋል። ከዛ ሲስተም ዳራው ዳ ፕሪንት ላይን ብሎ ያወጣል። አሁን ኢንሄሪተንሱን ለማስተራት አዲስ ሰብ ክላስ እንፈጥራለን። ሰብ ክላስ ከዚህ በፊት በወደፊት ክፍሎች ላይ አስተዳዳቸዋልን ብያቸዋለሁ። ክፍሉም ይሄ ነው ማስተዳዳቹ ስለ ሰብ ክላስ። ሰብ ክላስ ለማስተራት አዲስ ክላስ ትፈጥራላችሁ። ከዛ በኋላ እዚ ላይ ኤ ሰብ ክላስ ነው ስለዚህ ምን ነው ኒው ባክስ እንለዋለን። ከዛ በኋላ ኦኬ እንላለን። ሜን ሜተድ ኢንክሉድ አታረጉም። ይሄ ሜን ሜተድ አይደለም እንት ነው ሰብ ክላስ ብቻ ነው። አዲሱን ክላስ ከፈጠረን በኋላ እዚ ላይ ከዚፍት የፈጠረነው ባክስን የሱን ክላሶች እንዳለ እንዲወስድልን ኢንሄሪት እንዲያረግልን ከፈለግን እዚ ጋራ ኤክስቴንድስ ሚል እናስገባና ከዛ በኋላ የምንፈልገውን የክላሳችንን ስም ኢንሄሪት እንዲደረግ የፈለግነውን የክላሳችንን ስም እናስገባለታለን ማለት ነው። የኛውን ባክስ ነው የኛውን ነው ኢንሄሪት እንዲያረግ የፈለግነው። ይሄም እንደዚህ አድርገን ከዚፍት የፈጠረነውን ክላስ ሜን ክላስ ወይም ሱፐር ክላስ ፓረንት ክላስ ይባላል ይሄ ዋናው ክላሳችን። ሱፐር ክላሳችንን ከሱ ክላሳችን ወደ ሰብ ክላሶቻችን ኤክስቴንድ እናረጋለን ማለት ነው። ያ ኤክስቴንድ ያረግነው እንዳለ እዚህ ላይ ያሉትን ሜቶዶች እንዳለ ይወስዳሉ ወደዛኛው። አሁን ደግሞ ሜን ሜቶድ ላይ ንግባና አዲስ ነገር እንሞክር። ኒው ጃቫ ክላስ ትላላችሁ። ከዛ በኋላ ሜን ሜቶዱ ላይ ቴስተር ነው የምንፈጥረው። ባክስ ቴስተር እንለዋለን። ከዛ በኋላ እዚህ ጋር ኢንክሉድ ሜን ክላስ ትሉታላችሁ። ከዛ ኦኬ ትነካላችሁ። ከዛ በኋላ እዚህ ጋር አዲስ ኦብጀክት እንፈጥራለን። ኦብጀክታችን የሚሆነው ቴብል ነው። ቴብል እንፈጥራለን ማለት ነው። አብራችሁ እንፍጠሩ። ከዚህ በፊት ባለው ክላሴ ላይ እንዳሳየኋችሁ አሁን ደግሞ ሙሉ በሙሉ አላስረዳችሁም። ያው እስካሁን ድረስ በደንብ አስረድቻችኋለሁ እንዴት ኦብጀክት እንደሚፈጠር። አሁን እንፍጠር። ከዛ በኋላ እዚህ ጋር የምንለው ቴብል ዳት እናረግና ካልክ ኤሪያ እንለዋለን። ካልኩሌት ኤሪያ ማለት ነው። ከዛ በኋላ እዚህ ላይ የምትፈልጉትን ቁጥሮች ትጽፋላችሁ። ፓስት አረጋላችሁ አርጊመንቶችን። እኔ ማረገው 4ና 2 ነው። ከዛ በኋላ ኮምፓይል ታረጉታላችሁ። ሴቭ ማድረግ አለባችሁ እንደ ሁልጊዜው። ስለዚህ አሁን አዲስ ፎልደር እንፈጥራለን። ያ ፎልደር ላይ የምናረገው ኢንሄሪተንስ እንለዋለን። ከዛ በኋላ እዛ ላይ ሴፍ ታረጉታላችሁ። ሌላ ሁሉንም ሴፍ ታረጋላችሁ። እዚህ ጋር አንድ ብራኬት ረስቻለኝ፣ ለዛ ነው ኤረር ያመጣብኝ። ብራኬቱን ታስገባላችሁ። ከዛ በኋላ አሁን ኮምፓይል ታረጉታላችሁ። ሜን ሜቶዳችሁ ላይ ሄዳችሁ ኮምፓይል አድርጋችሁ ራንስ ትሉት 8 ይሰጠናል ማለት ነው። እንደዚህም ብናረግ 8 ይሰጠናል ማለት ነው የዚህኛው። አሁን ግን እዚህ ጋር ቫልዩም ያወጣልን። እዚህኛው ሰብ ክላሳችን ላይ ቫልዩም ሜቶድ እንፈጥራለን፣ የቫልዩሙን እንሰራለን ማለት ነው። ስለዚህ public void be calc volume ብለዋለኝ። 3 ቁጥሮችን ፓስ አረጋለኝ። 3 ኢንቲጀሮችን ፓስ አረጋለኝ። ሌንግዝ ዊድዝ እና ሃይት ነው። 3ቱን ፓስ የሚያደርግለትን አሁን ጽፋለኝ። ከዛ በኋላ እዚህ ጋር ሲስተም ዳራ ዳ ፕሪንት ላይን ቢ ቫልዩም ይኳልልና ከዛ በኋላ ሌንግዝ ታይምስ ዊድዝ ታይምስ ሃይትን ካንካትኔት አረጋለኝ። ከዛ አሁን እዚህ ጋር አመጥቼ ሜን ሜቶድ ከዛ በኋላ ሜን ሜቶድ ላይ መጥቼ ቫልዩሜን አክሰስ እንዲያደርግልኝ ከፈለኩኝ አዲስ ኦብጀክት ፈጥራለኝ ማለት ነው። እሱን አሁን ምለው የሱን ምለው ኪዩብ ብሏለኝ። ከዛ በኋላ የሱን ቫልዩም እንዲሰጠኝ ነው ማድረገው። ስለዚህ አብራችሁ ይጻፉ። አዲስ ኦብጀክት ፈጠሩ። ኒው ባክስ ትላላችሁ። ይሄኛው የምናደርገው ሰብ ክላሱን ነው። የሰብ ክላሱን ሜትድ ስለሆነ የምንወስደው ኒው ባክስ ትላላችሁ። ከዛ በኋላ ኪዩብ ትላላችሁ። ከዛ ኢኳል አድርጋችሁ ኒው ብላችሁ ሰብ ክላሳችሁን ስም ጽፋላችሁ ማለት ነው። ከዛ በኋላ አሁን እዚህ ጋር የምንፈልገው የኪዩቡን እንትን ነው፣ ቫልዩም ነው። ስለዚህ ኪዩብ ዳብ ብለን ካልክ ቫልዩም እንለዋለን። እዚህ ጋር ካልክ ቫል ነው ያደረኩት፣ ቪኦኤል ነው ያደረኩት። እናንተ እንደፈለጋችሁ አድርጋችሁ መጻፍ ትችላላችሁ። የሚገባ ቋንቋ መሆን አለበት። የሚገባ አድርጋችሁ መጻፍ አለባችሁ። ዝም ብላችሁ ኤ ብቻ አድርጋችሁ ቫልዩም የሚወስድ ከሆነ ምንም ሴንስ ስለማይሰጥ በትክክለኛው ሴንስ በሚሰጥ መንገድ አድርጋችሁ መጻፍ አለባችሁ። ስለዚህ አሁን እኔ የጻፍኩት ካልክ ቫል ብዬ ነው። ስለዚህ እዚህ ጋር ማድረገው ኪዩብ ዶት ብዬ ካልክ ቫል እለዋለሁ። ከዛ በኋላ 3ቱን ቁጥሮች ፓስ አረጋለኝ ማለት ነው። ማድረገውም ቁጥሮች 6, 3 እና 2 ነው። ከዛ በኋላ አሁን ኮምፓይል አድርገን እዚህ ጋር ተሳስቻለኝ፣ ቮይድ ነበር ማለት ያለብኝ። ኤረር ደግሞ ማግኘት ያው ያለ ነው ከዚህ እንደነገርኳችሁ ከሆነ
ምንም ኢረር ካገኛችሁ ኢረሩን ሶልቭ ለማድረግ ይዱ። ከዛ ራን ታረጉታላችሁ። ራን ስታረጉ 36 ሰጠኛል ማለት ነው። 36 የሚሰጠኝ ቀጥ ሄዶ ሰብ ክላሱ ጋር ሄደ። ከዛ በኋላ አክሰስ አረገው ማለት ነው። ሌላው ደግሞ የኪዩቡን ኤሪያ ሞክ ከፈለግን ኪዩብ እንልና ዳት እናረጋለን። ከዛ በኋላ ካልክ ኤሪያ እንላለን። ከዛ በኋላ ምንፈልገውን ቁጥር እንሰጣለን። እኔም ሰጠው 3 እና 4 ነው። ከዛ በኋላ ኮምፓይል አርገን ራንስ እናረጋው 12 ሰጠናል ማለት ነው። እዚህ ጋር እንደምታዩት ከሆነ እዚህ ጋር ሰብ ክላሳችን ላይ እንደምታዩት ከሆነ ምንም የጻፍነው የኤሪያ ክላስ የለንም። ነገር ግን ቀጥታ የወሰደው ኤክስቴንድ ስላለው ኤክስቴንድ ባክሱን ኤክስቴንድ አርክ ስላለው ባክስ ላይ ደግሞ እንትን አለ የኤሪያ ሜቶድ አለ ካልክ ኤሪያ ሚል። ስለዚህ እሱ ጋር ሄደና ካልክ ኤሪያ ስንል ቀጥታ ኤክስቴንድ ወደ አረጋው ሄደ። እዚህ ጋር ኤክስቴንድ አስገብተንለታል። ወደ ባክሱ ሄደ። እዚህ ላይ ሲያጣው ቀጥታ ወደ ባክሱ ሄደና ከዛ በኋላ ካልኬሪያን አየ። ካልኬሪያ አድርጎ ኤሪያውን ካልኩሌት አድርጎ እንደዚህ ኤሪያ ይኳል ብሎ 12 አድርጎ ሰጠን ማለት ነው። እዚህ ጋር እንደምታዩት ከሆነ በሰብ ክላሱም ኦብጀክት ብትፈጥሩ ኤክስቴንድ ካረጋችሁ ፓረንት ክላሳችሁን የፓረንት ክላስ ነው የሚባለው ፓረንት ክላሳችሁን ኤክስቴንድ ካረጋችሁ ውጤቱን ታገኛላችሁ ማለት ነው። እንደ ፓረንት ክላሱ ኢንሄሪተንስ የሚባለው ያ ነው። በቃ ከሰብ ክላሳችን ከፓረንት ክላሱ ኤክስቴንድ አድርጎ አንድ ሜትድ ሲወስድ ወይም ደግሞ እንዳለ ያሉትን የተጻፉባቸውን ሜትዶች እንዳለ ሲወስድ ሰብ ክላስ ይባላል። ፕራይቬት ሜትዶችን አይወስድም፣ ፐብሊክ የሆነውን ነው የሚወስደው። አትሪቢዩቶችንም እንደዛው አይወስድም፣ ፕራይቬት ከሆነ አይወስድም፣ ፐብሊክ ከሆኑ ግን ይወስዳል። ስለዚህ ኢንሄሪተንስ የምንጠቀመው ከአንድ ክላስ ፈጥረን ሁሉንም አሁን እዚህ ጋር ፐብሊክ ቮይድ ካልኩሌት ቫሊዩም ብለን ሌላ እንደገና መጻፍ ከፈለግን ኤሪያ ከፈለግን ብዙ ሰዓት ስለሚወስድብን ከዚህ በፊት የጻፍነው ክላስ ካለ እሱን ኤክስቴንድ እናደርግና በእሱ አድርገን በቀለል ባለ መንገድ እንጠቀማለን ማለት ነው። ለዛሬ ያቀረብኩት ስለ ኢንሄሪተንስ ክላስ ይህንን ይመስል ነበረ። ጥያቄ ካላችሁ ethiogeeks.blogspot.com ላይ መጠየቅ ትችላላችሁ። ኩዊዞችም አሉ ethiogeeks.com ላይ። እሱ ላይ የተለያዩ ኩዊዞች አሉ፣ የተሰሩ ኩዊዞች አሉ ለጃቫ የተማራችሁ ትምህርቶች ላይ። እሱን ሄዳችሁ ethiogeeks.com ላይ ገብታችሁ መጠቀም ትችላላችሁ። ጥያቄዎች ካላችሁ ኮሜንትም ላይ መስጠት ትችላላችሁ። ሁለቱም ላይ እንመልሳለን፣ ethiogeeks.blogspot.com ላይ እና ኮሜንቱም ላይ። ሰብስክራይብ አድርጉት ቲዩቶሪያሎች በየጊዜው እንዲደርሳችሁ። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ስላያችሁልኝ አመሰግናለሁ። ቴንክ ዩ ቻው።